የአይጥ ወጥመዱ የሚለው የተውኔት ድርሰቴ በለንደኑ አምባሳደር ቲያትር ቤት መታየት ከጀመረ ከ1945 ጀምሮ አንድም ጊዜ አልተቋረጠም ዓለም ራሱ ካልቆመች በቀር ቲያትሩ መታየቱን የሚያቆም አይመስልም ከዚህ የተሻሉ ሌሎች ተውኔቶች እያሉኝ ይህኛው በምን ተአምር ይህን ያህል ዓመት መድረክ ላይ እንደቆየ አሁንም ቢሆን አልገባኝም አጋታ ሜሪ ክላሪሳ የልደት ስሜ ነው ኮሎኔል አርኪባልድ ክርስቲን ካገባሁ ወዲህ ደግሞ የመጽሐፍት አንባቢዎች የሆናችሁት ወዳጆቼ በምታውቁት አጋታ ክርስቲ በተባለው ስሜ መጠራት ያስኩኝ ዝነኛ የወንጀል ምርመራና የሮማንቲክ ልቦወለድ ድርሰቶች ደራሲና ጸሐፊ ተውኔት ነበርኩ አሁን በመጽሐፍ ሽያጭ ከመጽሐፍ ቅዱስ ሌላ የሚበልጠኝ እንደሌለና መጽሐፍቴ በቢሊዮን ቅጆች መሸጣቸውንና እየተሸጡ መሆናቸውን እሰማለሁ የጻፍኳቸው ከዘጠና በላይ መጽሐፍትም ዛሬም ድረስ ስሜን እያስጠሩልኝ ነው ትምህርት ቤት ገብቼ የተማርኩት ነገር የለም እናቴ ማወቅ የሚገባኝን ቤት ውስጥን ያስተማረችኝ ወደ ደራሲነትም የገፋፋኝ የእሷው ጻፊ ጻፊ የሚል ማበረታቻ ነበር በልጅነቴ ህልማለማዊ ተውኔቶችን ማየት ከመውደድ እየተነሳ በዚህ ዓለም ላይ ሊኖሩ የማይችሉ የተለዩ ገጸ ባህርያትን እፈጥር ነበር የመጀመሪያዎቹን ድርሰቶች ያሳተምኩት ሜሪ ዌስትማኮት በሚል የብዕር ስም በመሆኑ የወጣትነት ህይወቴን የሰው አይን ሳልስብ ለማጣጣም አልተቸገርኩም በብዕር ስም መጻፌን የምወደው የሰላት የሰላትችት ፈርቻ አይደለም እንዲያውም የሚገርማችሁ ከመጀመሪያ መጽሐፌ ጀምሮ ብዙ ደራሲዎች የሚመኟቸው አድናቆቶች ነበሩ ይኔ ሥራዎች ላይ የሚሰነዘሩት ይልቅ በብዕር ስም መጽሐፌ በነጻነት ለመኖር ጠቅሞኝ ነበር ማንነቴ ያለ ፍላጎቴ ሲጋለጥ ይህንን ነፃነት ነጠቀኝ ስራዎቼ የፈጠሩልኝ ዝና ያሳድደኝ ጀመር ለምሳሌ የእናቴ ሞት ካደረሰብኝ ከባድ ሐዘን ሳልጽናና ባለቤቴ አርኪ እንፋታ የሚል ሌላ መርዱ አመጣብኝ ከለምድኩትና ካመንኩት ከምወደውና የደስታዬ ምንጭ ካደረግኩት የትዳር ሕይወቴ መፈናቀሉ አስደነበረኝ። ብዙም ሳላስብበት ከባሌ ልጠፋበትና እሱ ራሱ ፈልጎ እንዲያገኘኝ አቅጄ ለማንም ሳልናገር አሮጌት ወደ ተባለ ስፍራ በረርኩ የኔ መሰወር ከኔና ከባሌ ውጪ የማንም ጉዳይ ይሆናል ብዬ አላሰብኩም በኋላ ስሰማ ግን ለካ ዝነኝነት በሚባል ጣጣ ምክንያት ክርስቲ ጠፋች ብሎ አገር ምድሩ ሲታመስ ሰንብቷል መጥፋቴ ከቁም ነገር ተቆጥሮ የአስራ አንዱ ቀን መሰወር የሚል ስም ሁሉ ወጥቶለት አሁን ድረስ ከህይወት ታሪኬ ጋር አብሮ የሚታወስ አጋጣሚ ሆኗል ከዚህ በላይ ነጻነት ማጣት አለ እዚህ እናንተ ሀገር ጥቂቶቹ መጻፍቶቼ በአማርኛ ተተርጉመው መወደዳቸውን አይቻለሁ ምናልባት ተደጋግመው ወደ አማርኛ ከተተረጉሙት የውጭ ደራሲዎች አንዷ አሳል አልቀርም ሥራዎቼ በብዙ ቋንቋዎች ተተርጉመውልኛል ወደ ፊልምም ተቀይረውልኛል የወንጀል ምርመራ ድርሰቶችን ተወዳጅ ያደረጋቸው አንባቢዎች ልብ ወለዶቹ ውስጥ የሚያገኟቸውን የወንጀል እንቆ ለመፍታት የሚሳተፉባቸውን የልብ ሰቀላ አጻጻፎች መጠቀሜ ሳይሆን አይቀርም ከኔ ህይወት የምትማሯቸው ነገሮች ካሉ ከነዚያ አንዱ ይሄ አቋሜ መሆን አለበት እኔ የማምነው ያልተቻለ እንጂ የማይቻል የሚባል ነገር አለመኖሩን ነው የማይቻል የተባለውን ችያይቸዋለሁና